ኢዚ ታለንትስ ዌልካም ባክ። እንኳን በደህና እንደገና መጣችሁ። ይሄ አምስተኛው ፓርት ነው። ከመጀመሪያው እስካሁን ድረስ አብራችሁን የቀጠላችሁ ይሄኛው ፓርት ከበር የሚያደርገው ፒያኖ ላይ ነው። በዚህኛው ፓርት በጣም ተጠቀማላችሁ ብዬ አስባለሁ። በባለፈው ቪዲዮ ፕሮሚስ ገብቼ ነበር ስለ ኮርድ ፕሮግሬሽን ሞር ደግሞ ስለ ፒያኖ ሜሎዲ አሰራር ነግራችኋለሁ ብዬ ነበር። በዚህኛው እንዴት ቆንጆ የሆነና በጣም ውብ የሆነ ለየትኛውም ሙዚቃ ላይ አፕላይ ማድረግ የምትችሉትን የፒያኖ ኮርድ ነው ማሳያችሁ። ፒያኖም ሊሆን ይችላል፣ ማንኛውም ኮርዶችን መጠቀም ትችላላችሁ እና እስከ መጨረሻው ተከታተሉኝ። ወደ ቻናል ራክ እንመጣለን። ከዛ በፊት ግን የፒያኖዋን ለማግኘት እችኛዋ መጫን ነው። ይሄ የተገለበጠች የምትመስለዋል እንካን ይመጣላችኋል። ወደ ቻናል ራክ እንመጣና ይሄን ወደ ኋላ ባክ ላድርገው ከመጀመሪያ ለማሳየት ማለት ነው። ፓክ የሚለው ጋር ትመጣላችሁ። ባለፈው አሳይቻችኋለሁ። ኢንስትሩመንት የሚለው ላይ መጣችሁ ኪቦርድ፣ ከዛን ስቴጅ ግራንድ የምትለዋን ይዛችሁ መሳብ ነው። እንዲህ ትጨምራላችሁ ማለት ነው። ከዛ በኋላ ይከፍትላችኋል ማለት ነው። እንግዲህ የምንጠቀመው ሁላችሁም ፓክ ውስጥ የምታገኙትን የፒያኖ ኢንስትሩመንት ነው። ኢንስትሩመንትስ የሚለው ላይ ገብታችሁ ማግኘት ትችላላችሁ። ይሄኛውን ነው እንግዲህ የምንጠቀመው ማለት ነው። ሌላ ደግሞ ሜቢ አፕላይ ማድረግ የምትፈልጉት ካለ እዚህ ውስጥ በመግባት የምትፈልጉትን አይነት ሳውንድ መምረጥ ትችላላችሁ። ለምሳሌ ፍሌክስ በጣም ቤስት ነው የሚመቸኝ፣ ቆንጆ ነው። ብዙ ጊዜ ሙዚቃዎችን በዚህ ነው የምሰራው። እዚህ ላይ መታችሁ ሙዚቃ መምረጥ ትችላላችሁ። የፈለጋችሁትን ሳውንድ መምረጥ ትችላላችሁ። ፒያኖም ከሆነ ማለት ነው እዚህ ላይ ታገኛላችሁ። በተጨማሪም ሌሎችም ጀስት ሃርምለስ፣ ሳኩራ፣ እነዚህ ቤስት ፕለጊኖች ናቸው። ኦልሬዲ ኢንስቶል ስታደርጉት ኤፍኤል ስቱዲዮን ታገኛላችሁ። ለዛሬ የምንጠቀመው ሁላችሁ የምታገኙትን ቅድም ከዚህ ከስቴጅ ግራንድ የወሰድኩትን ነው። ስቴጅ ግራንድን ሴሌክት አድርጋላችሁ። ከዛ በኋላ ምንድነው የምታደርጉት? እችኛዋን ክሊክ ማድረግ ነው። ከዛ ላይ ይመጣላችኋል ማለት ነው። ኮርድ ፕሮግሬሽን ፒያኖ እንደምታውቁት 12 ስኬሎች አሉት። የማሳያችሁ ኮርድ ለየትኛውም ስኬል ይሆናል። ስለዚህ ዶንት ወሪ እና ኮርድ እንዴት እንደሚሰራ የማሳያችሁ በዚህ ነጩ ላይ ብቻ ባለው ኮርድ ኪ ብቻ ነው ማለት ነው። ስለዚህ ተከታተሉኝ። መጀመሪያ የሲን ኮርድ ላውጣ። ከዛ በኋላ አንድ ልዝለልና የኢን ሲ ዲ ኢ ላይ መጣ። አሁን ደግሞ ኤፍ ጂ ሴሌክት አደርጋለሁ፣ ወይም ላይት የሆኑትን እየመረጣችሁ ማለት ነው። ከዛ በኋላስ ጂ ቢ አንድ ይዘላል። ከዛ ሲ፣ ይሄ የሲ ኮርድ ነው ማለት ነው። ስለዚህ ቢን አጠፋታለሁ። አሁን የተሻለ ፍሌቨር አለው ማለት ነው። ኮንትሮልን ይዝና ሴሌክት አድርጌ አንድ ላይ መርጣቸዋለሁ። ከዛ በፊት ግን ፍጥነቴን 100 ላይ ላድርገው። ሜትሮኖሜን ልክፈት። ስለዚህ ኮርዴን ደግሞ ላርዘመው። እዚህ ቀስቷ ይታያችኋል አይደል? ቀስቷ ላይ ይዛችሁ ማርዘም ትችላላችሁ። አሁን ደግሞ ልክ መጀመሪያ ላይ እንዳደረኩት ሁለተኛው ልምረጥ። ዲ ኢን ትዘሉና ኤፍ ላይ፣ ከዛስ ኤፍ ትዘሉና ኤ ላይ፣ ከዛስ መጨረሻ ላይ መታችሁ ዲ ላይ ትቀመጣላችሁ ማለት ነው፣ የላይኛው ኦክታቭ ላይ። ከዛ በፊት አንድ ቀላል የሆነ ኮንሴፕት ልንገራችሁ። እዚህ ጋር የምታዩት ከዚህ እስከ ሲ ያሉት ሙሉ ኪዎች ሁሉም ላይ ተመሳሳይ ድምፅ ነው ያላቸው። ወደ ላይ ሲወጣ ይቀጥናል፣ ወደ ታች ሲወርድ ይወፍራል ማለት ነው። ስለዚህ ኦክታቭ እንላቸዋለን። ስለዚህ ከኦክታቭ እየዘለልም ልንሰራ እንችላለን። በብዛት ኮርዶችን የምናዘጋጀው የምንጫወተው በግራ እጃችን ነው። ስለዚህ እሱንም እያሰባችሁ፣ ምክንያቱም በቀኝ እጃችን ሜሎዲ መስራታችን ስለማይቀር ማለት ነው። ይሄን ይመስላል።
አንድ ኮርድ ልጨምር የኢን መዝለል ነው በቃ ኤፍን ዘልዬ ጂ ላይ ያረኩኝ ከዛ በኋላ ኤን ዘልዬ ቢ ላይ ያረኩኝ ከዛስ ኢ ላይ ያደረኩኝ የመጨረሻዋን ሳውንድ ማለት ነው። ይሄን ይመስላል ማለት ነው። በቀላሉ እንዲህ መስራት ትችላለሁ። የፈለጋችሁት ላይ ሄዳችሁ ለምሳሌ ኤ ላይ ከሆነ ኤ ላይ ሄዳችሁ ኤን ከነካችሁ በኋላ ሲ ኤ ሲ ኢ ያላችሁ መስራት ትችላላችሁ። ኮንሴፕቱ ተመሳሳይ ነው ማለት ነው። ሲምፕል ኮርድ እንደዚህ መስራት ትችላላችሁ። አሁን ሜሎዲ የሚጨምርበት ታይም ላይ ያለ ነው። ሜሎዲ ለመስራት ብዙም አይከብድም። ፎሎ ማድረግ ነው። ሜሎዲ ለመስራት እኔ በቀላሉ የምጠቀመው ትሪክ አለ። ምንድነው ማድረገው? እቺን እንቀንሳት። እንደ ኮርዱ አይረዝምም ወይ ሰስቴን አያደርግም። እንዲህ የምናረዝመው ለምንድነው? ሰስቴን ሆኖ እንዲቆይልን። ሰስቴን ማለት የድምፁ ቆይታ ማለት ነው። ኪቦርድ ከዚህ ተጠቅም ምንድነው ማድረገው? ወደ ላይ ትወጣላችሁ አንድ ማለት ነው። ይሄ ለምን ይጠቅማችኋል? ሳውንዱን እንድታውቁት። ከዛ በኋላ እንወርዳለን። እንደምታዩት ከዚህ በኋላ ሜሎዲ መስራት እችላለሁ ማለት ነው። መጀመሪያ ምንድን ነው ያደረኩት? ሪትሜን ተከትዬ ፋይንድ አውት ነው ያደረኩት። ይሄኛው ጀስት ያለቀ ሜሎዲ አይደለም፣ ወይም ብዙም ፍሌቨር ያለው ሜሎዲ አይደለም። ምን አደርጋለሁ? ማለት ነው የምፈልገው እንዴት በቀላሉ እንደምትሰሩ እያሳያችሁ ነው። ከዛ በኋላ ሁለተኛውንም ለተመሳሳይ ነገር ሰራለታለሁ። ወደፊት አስጠጋውና ልክ እሱንም እንደመጀመሪያው ሶስተኛው ላይ ያመጣና ከዛ በኋላ አንዳንዴ ዘለልኩ ማስቀመጥ ነው። እንደምታዩት እንግዲህ ይሄን ይመስላል። እንግዲህ ሶስተኛው ላይ መጥቼ ልክ ተመሳሳይ ነገር ነው ማድርገው። ከዲ ላይ ነው የወጣው። ይሄኛው ደግሞ ኮርድ ያለው ኢ ላይ ስለሆነ ኢ ላይ ጀምራለሁ። ከዚያ በኋላ ልክ እንደመጀመሪያው አንዳንድ እያደረኩኝ በዛው ኮርዱ ላይ ተመስርቼ ነው እንግዲህ ማዘጋጀው። ቀላል የሆነ ስትራቴጂ ነው የተጠቀምኩ ያለሁት። እዛ እዚህ ጋር ደግሞ አንድ ይዘለላል ወደ ላይ አንድ ወዳለ
ይሄኛው ሲምፕል ሜትድ በመጠቀም ከኮርድ ጋር ያወጣሁት ነው ማለት ነው። ከኮርዱ ጋር ያወጣሁት ሜሎዲ ነው ማለት ነው። ስለዚህ በዚህ መሰረት በቀላሉ ሜሎዲዎችን ማውጣት ትችላላችሁ ከኮርድ ጋር ማለት ነው። ስለዚህ ይሄኛው ሜትድ ይጠቅማችኋል ወይ? ከዚህ በኋላ እዚህኛው ሜትድ ላይ ይሄ ሜትድ ተጠቅማችሁ ሞር የራሳችሁን ደግሞ አድቫንስ ያደረገ በጣም ቆንጆ የሆነ ሜሎዲ ትሰራላችሁ ብዬ አምናለሁ። ስለዚህ ቴንኪዩ ከዚህ ቪዲዮ ጋር በጣም አመሰግናለሁ። ያለፉትን ቪዲዮ ተመልክታችሁ ከተመቻችሁ ይሄንን ቪዲዮ አይታችሁ ከተመቻችሁ ሰብስክራይብ ማድረግ ላይክ ማድረግ አትርሱ እና ሼርም በማድረግ ያው ልትተባበሩኝ ትችላላችሁ። በጣም ቴንኪዩ አመሰግናለሁ።